ሃሌሉያ! ኢየሱስ ያድናል! ኢየሱስ ያድናል! አምላኬ ትልቅ ነው። አታውቁኝም፣ አላውቃችሁም፣ ማንም አያውቀኝም። እዚህ ቦታ ላይ እኔ የመጣሁት ፊቼ ደገም የሚባል ከፊቼ አልፎ ነው ትውልድ ሀገሬ። 78 ኪሎ ሜትር ላይ ደግሞ ስራ ቦታ አለኝ። ይህን የምታዩትን ህፃን መስከረም 7 ይዤው ፊቼ ሆስፒታል ሬሳ ነው ይዤ የሄድኩት። እዛ ሲሄድ የሚጥል በሽታ ይሄ ማድራቅ ቆልፍ ብቻ እኔ እንዳና እንዲማት ለ12 ቀን ሆስፒታል ላይ ምንም ተስፋ የለኝም። እሳት ነው ይዤ የምቀመጠው። ጠጉሬ ማየት ትችላላችሁ፣ የነበርኩበት መከራ ማለት ነው። አሁን ከሆስፒታል ብዙ ጻናቶች ማታ ላይ ሲገቡ ሌላ ተጨማሪ በሽታ እንዳይገባ እንዳይዘው እንድንወጣ ተፈቀደልን። ወደ ቤታችን ገባን። ቀኑን ለምን ማስታወስ እንዳቃተኝ አላውቅም። ቀጥታ ነው ከዚህ የሚተላለፈው። በውሃ እየጸለየ ማታ ላይ ነው ቀጥታ ስርጭት። መኝታ ቤት ቁጭ ብያለሁ። አንጠጋጋም። ጡቴን ነው እንደዚህ ማወጣው። አይንቀሳቀስም። 12 ቀን መድኃኒት ወስዷል። ከዛ ቀጥታ ፓስተር ሲጸልዩ፣ የእግዚአብሔር ባሪያ ሲጸልዩ ባለቤቴ ነው የሰማው። ወይኔ ያው ውሃ አለና 2 ሊትር ውሃ ይዣለሁ ማቀዘቅዝበት። በግማሽ ሊትሩ ሞላን ከውሃው ላይ። ከዛ ይዞ ቁጭ አለ። ተለውጧል፣ በቃ ተለውጧል፣ ተለውጧል። ቀጥታ ስርጭት ነው አዳምጪ ያለኝ። ቆይ አልኩና ልጁን ጣልኩና ቁጭ አልን ቴሌቪዥን ጋር እስኪያበቃ ድረስ። ብዙ ምስክሮች አሉ። እውነት ነው የኔ ነገር ተለውጧል ብዬ አልኩኝ። ልጁ ውሃውን አመጣና ሲያበቃ እኔ ላጠባው ስመለስ ይኸው በዚህ በጥብጠሽ አጠጪው፣ የሚጥለውን በሽታ መድኃኒት እንሰጠዋለን። እንትን ስካን ስክሪን አንስነሽው ብለውኝ መጥቻለሁ። አዲስ አበባ ማለት ነው። መጀመሪያ ሳላስነሳ በፊት ግን እዚህ መመስከር አለብኝ በሚለው ነው የመጣው። ልጄ መዳኑን አውቃለሁ፣ መዳኑን አይቻለሁ። አይዞሽ አይዞሽ፣ ኢየሱስ የተባረከ ይሁን። እስኪ ለጌታ ከፍ ያለ ልልታና ጭብጨባ አምጡት። አሜን። ያስቀመጥኩት ለእግዚአብሔር ክብር ነው። አሜን። እሺ አሁን ቀስ እንድታዩልኝ። ስሚኝ፣ ወደ ኋላ ድንገት እንዳትረጩ በማለት ነውና በሚታይ ቦታ አስቀምጪው። አሁን ለዚህ ነው ያነሳ ነው። አይ ላንቺ በሚታይሽ፣ ላንቺ በሚታይሽ። አሁን እስቲ ለጌታ ከፍ ያለ ልልታና ጭብጨባ አምጡት። ኢየሱስ ይባረክ። ጥሩ ቦታ ነው ያስቀመጠችው። አሁን እና አለኝ። ከዛ በቃ ውሃውን አመጣው፣ ወዲያው አጠጣውት። ጭንቅላቱ ላይ አፈሰስኩ፣ ጭንቅላቱ ላይ የተመደብካልኩኝ። ብዙ ጊዜ ደግሞ ብዙ ቻናሎችን ሲከፍቱ ሳይ በኮረና ሲጸልይ የነበረ ቸርች ያየሁት ይሄንን ነው። እቤቴ እከታተላለሁ፣ እጸልያለሁ፣ እግዚአብሔር እኔም አገለግላለሁ ባለችኝ ቤተክርስቲያን። በጣም እንባርከዋለን። የ3 ዓመት ልጅ አለኝ። የሚባርከው የሚጸልይለት ለፓስተር ይጸልያል። መች ነው እዛ የምንሄደው ነው የሚለው።
ይሄ የበፊት ነው ይላል የሶስት አመት ልጅ ነው ይሄ የበፊት ነው ይሄው ማክስ አርገዋል እኮ ያሁኑ ይሄ ነው ይላል ሁሌ ይከፍታሉ እና እግዚአብሔር አየው በቃ ልጁ ሲጫወት ሲወራጭ እጁን ሲያወራጭ ተገልብጦ ሲጣባኝ ለሊት ይሄውና ዲሮ ዲሮ አልኩት ባለቤቴን ይሄው መጣጡቴ ስር ገባ ተንሸራቶ ወደዚህ አይንቀሳቀስም እኔ ልብስ አርጌ ነው ለጌታ ከፍ ያለ ልልታ ጭብጨባ እንደዚህ ነው ማቅፈው የማይንቀሳቀስ ልጅ ነው ጡት የማይጠባ ልጅ ነው እቺቴ እዚህም አልመጣሽም በላይቭ ፕሮግራም ነው ይሄን ፕሮግራም ስትከታተይ የነበረው አዎ ላይቭ ላይ በቀጥታ ስርጭት ማታ ላይ ነው መሰለኝ ቀጥታ ስርጭት ነው የቀጥታ ስርጭት ነው ተመልከቱ ጌታ ኢየሱስ ይባርክሽ በነገራችን ላይ በኳራንቲን ጊዜ ቤተክርስቲያን አገልግሎት አላቆመችም ህዝቧን በቀጥታ ስርጭት በየቤታችሁ ትደርስ ነበር የዛን ጊዜ እንግዲህ እቺ ሴት በእምነት ስክሪኑ ጋር ጸሎት ጸልያ በተቀባ ውሃ ነው ያረጋችሁ አሁን እንደዚህ ሆነ ሾኪንግ ኒውስ ለጌታ ከፍ ያለ እልልታና ጭብጨባ አምጡ ኢየሱስ ክርስቶስ ጌታ ነው ሃሌሉያ ይባረክ ጌታ እየተንቀሳቀሰ ነው እየተጫወተ ነው አዎ ከዚህ በፊት ግን ምንም መንቀሳቀስ የለም አይንቀሳቀስም አንገቱን ቀና ያደርግም ያስራሃን ዶር ልጅ የዛሬ 5 አመት በዚሁ ኬዝ ቀብር ያለው ያስራሃን ዶር ልጅ አዎ አሁንም አይቀመጥም እስከ 6 ወር እንየው በሚል ነው ተስፋ ባለ መቁረጥ ነው እንትን ያለው ልጅ የተንቀሳቀሰ ካቆመበት እኮ እንትን አለ ልንመጣ ነበር ሰይጣን ብዙ ነገር አዘጋጀ እንዳለ ተነሱ ለጌታ ክብር ቆማችሁ እልልታና ጭብጨባ አምጡ ይሄ የእግዚአብሔር ኢየሱስ ክርስቶስ የሰራው ታምራት ነው ኢየሱስ ይባረክ አሜን ከዛ እንደዚህ በቃ ባለቤቴን ቀረ በቃ በዚህ ምክንያት አቅርቦ አስቀረ ተለያይተን በመኪና ትራንስፖርት እንኳን ሳንቀባበል ተለያየ ነው እኔ ግን መናገር አለብኝ አስተማሪ ደሞ ስታቃላችሁ መስከረም ላይ በጣም ችግር ነው አትቀድመኝም እመጣለሁ ናገራለሁ ብዬ ነው የመጣው ዋው ለጌታ ከፍ ያለ ክብር ሃሌሉያ የሚመሰክሩ ሰዎች ፈውሳቸውን ያጸናሉ አሜን እግዚአብሔር ታሪካቸውን እንደቀየረ እንደዛው ይቀራል አሜን ሲጆቻችሁን አንሱ በኢየሱስ ስም በሉ አይሞትም አሜን በህይወት እንዲኖር በሉ አሜን ጌታ ፈቅዶለታል አሜን በኢየሱስ ስም ጸልየናል በሉ አሜን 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 ለጌታ እልልታና ጭብጨባ አምጡ እግዚአብሔር ርቶሻል እቴ አሜን እቴ ቃል ላውጣ ወይ ላይሽ ላይ ልጅሽ ላይ ቃል ላውጣ አሜን ከዚህ በፊት እንደቀበርሽው ይሄንን ልጅ አትቀብሪም አሜን በኢየሱስ ስም ለእግዚአብሔር ክብር በታምራት ይኖራል አይ ፕሮፌሰር ሆኗል ለጌታ ለኢየሱስ ክርስቶስ ክብር እየሰጣችሁ ለጌታ ከፍ ያለ ክብር እየሰጣችሁ ትሰኙታላችሁ እግዚአብሔር አሜን ተባረክ you are blessed አሜን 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 ዋው ምንድነው እስቲ ለአኖይንቲንግ ቲቪ ቻናል በብዙ ሚሊዮን የሚቆጠሩ በተለያየ ዓለም ያሉ ሰዎች አሉና ምትመክሪያቸውን ደዛ ስክሪን ያያየሽ ፊት ለፊትሽ ያያየሽ መንፈሳዊ ምክር ካለሽ ባጭሩ ትነግሪያቸዋለሽ እኔ የምለው ብዙ ነገር አለ ዋን ባዬ ቱጅራ አናፍ ዋን ባዬ ናተኤራ መንኮ መነከነ ባዬ ኤቢሱ ዳኢምኒኮ ከነጋሰዲ ከነጋሰዴቲ ከነጋኩደኒንቀብ አርከቀበኒቱ ኢኔ ቢሰኒን አማርኛ ማይሰማ ካለ ብዬ ነው ይባርኩታል ሁሌም እማመት ነው ምትወስድን ይሉላል ደሞ ሲወጣ ነው ምወስዳቸው አልኩኝ ግን አሁን ቢቸግረኝም ወጪ ላይ ብሆንም ዛሬ መምጣት አለብኝ ሰይጣንን እዚህ ቦታ አመጥቼ መበቀል አለብኝ አልኩኝ ሃሌሉያ እውነት ነው
ማመን ነው የሚያስፈልገው። ማመን ብቻ አይደለም አብረን መቆም ደግሞ ያስፈልጋል። በጸሎት አብረን መቆም ያስፈልጋል። ልንደግፍ አብረን ያስፈልጋል። ፎቶ የሚስቱን ፎቶ የዋጠው ልጅ ደሞ ሳይ እንዴት ይዞት ቸርች እንዳስገባው የመጨረሻ ወደቀ ልቤ። ማን ነው የተጣለን የሚያነሳ? እናቃለን ብዙ አገልጋዮች አሉ። እነት ነው ስለመጣው አይደለም ለመደነቅ አይደለም። እኔ ቤተክርስቲያን ሳጸዳ መድረክ ላይ መውጣት በጣም ነው መፈራው። ልጄ ነው ማስጸርገው መድረክ ላይ ሌላ ጋ ነው መጠርገው ቤተክርስቲያን ሳገለግል። ዛሬ ግን ግቢ እየፈራው እየተንቀጠቀጥኩ ነው እዚህ ቦታ የምቆመው። እነት እግዚአብሔርን መፍራት የለ ነግራችሁ እና እቤት ይያላችሁ ባርኩ። እኔ አላመነች እናቴ መታለች እህቴን ይዣመጥቻለሁ። ሃሌሉያ ዛሬ ታምራት ይሆናል። ኢየሱስ ይባረክ። እንዳውም በቃ የሆነ ስንመጣራቱ ብዙ እናቴ ወድቃለች ወንድሜ ሚስት ወድቀዋል እኔ ወድቄያለሁ መንገድ ላይ አስቀር እህቴ በመኪና አደጋ እየፈራው ምናምን ይያለች አትችልም ስበትናቸው እመጣለሁ እናገራለሁ ይያል መጣው። አትፈሩ እመኑ ብቻ ይሆናል። እግዚአብሔር ዘመኑን ይባርከው። እነት ነው ምለው ዘመኑን ይባርከው። እቆመበት እግሩ ስር እሳት ይለቀቅ። በቆመበት በሚሄድበት ሁሉ እሳት ይለቀቅ። በሰዓቱ ወጥቶ ይግባ ይጠበቅ። አገልግሎ አይጥፋ አገልግሎ አይጥፋ። እንዳይታበይ እንዳውም እኔ ንብረት አይደለም ጸጋ ነው እምለምንለት። እነት እግዚአብሔር ይባርከው። እግዚአብሔርን ባርኩልኝ እናንተም ተባረኩ። እመኑ ትፈወሳላችሁ። ኢየሱስ ክርስቶስ የተባረከ እግዚአብሔር አምላክ ይባርክሽ እህቴ ተባረክሽ። በጣም ደስ የሚያሰኝ ምስክርነት ነው። ኢምፓወር የሚያረግ ነው። እያጨበጨባችሁ ለጌታ ክብር ይሄ ብላቴና እዚህ መሰዊያ ላይ ተኝቶ አሜን ለዘላለም በእግዚአብሔር ክብር የሚቀጥል ብላቴና ይሆናል። አሜን ባርክሻለሁ በኢየሱስም። እግዚአብሔር ይባርክሽ ተባረክ እህቴ። ደስ ይላችሁ እያጨበጨባችሁ ሸኙዋት እህቴ። እግዚአብሔር ይባርክሽ። ሃሌሉያ እግዚአብሔር ይባረክ። ሰይ እንዲህ ሳቆመው ያለቅሳል። እንደዚህ ስታርግ ያለቅሳል ያለቅሳል። እንዳውም ቀና አይልም እንዲህ። እናቲቱ እኮ የሆነ ያየችው ነው። እስቲ ለጌታ ክብር ስጡ። እሷ ነች የምታቀው የሆነውን ያለፈችበትን። ለጌታ ክብር ይሁን። ሃሌሉያ ኢየሱስ ክርስቶስ ጌታ ነው። አሜን ተባረኪ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።